መልካም። እስቲ ወደ ማትሪክ ፈተና እንሂድና ባለፈው የማትሪክ ፈተና ሲቃወሙ አይቻለሁ። እንዴት ሊሆን ነው? ተደፋፍኖ ዝም ተብሎ ነው ያለው። ትምህርት ሚኒስቴር ከእርማት ጋር የተገናኘ ነው ይላል። ነገር ግን ደግሞ ፈተናዎቹ ተሰርቀው ሊሆን ይችላል የሚሉ ጠቋሚ ነገሮችም አሉ። እንዴት ይመስሉታል እርሱ? ፈተናው ተሰርቆ እንደነበረ መጀመሪያውም አካባቢ ይታወቃል። ለዛ ነው ኢንተርኔት የዘጉት። የተሰረቀው ፈተና ሁሉም ቦታ እንዳይዳረስ ነው ኢንተርኔት የተዘጋው። ከዛ በኋላ የእርምጃ መውሰድ ይቻል ነበር። በዛ ወቅት ውጤቱ ሲመጣ አትሊስት 5000 ተማሪዎች ተመሳሳይ ውጤት እንዳስመዘገቡ ግልጽ ሆነ። ይህንን ኤክስፐርቶችም እንዲሁም ደግሞ የክልል ትምህርት ቢሮዎች ለትምህርት ሚኒስቴር፣ ለፌዴራሎች ኤጀንሲ እንዳቀረቡ በሚዲያ ተናግረዋል። ይህንን እርማት ካይደረግ ነው ውጤቱ ለህዝብ የደረሰው። ይህ ብቻ አልነበረም ችግሩ። ለኤስኤቲ ፈተና ስህተት ያለው መልስ ነው ተዘጋጅቶ የደረሰው። በዚህ ህንጻ ከዚህ የተነሳ ብዙ ተማሪዎች ኤስኤቲን በጣም የወረደን ያመጡት። ይህ ሁሉ ችግር እያለ ይሄ እርማት ሳይደረግለት ውጤቱ ለህዝብ ደረሰ። ይሄ ኩነኔ ይመስለኛል ትልቅ ስህተት ነው። በተማሪዎች ሞራል ላይ፣ በተማሪዎች ኢሞሽን ላይ ጫና የፈጠረ ሁኔታ ነው። ያን አላደረጉትም። ውጤቱ ለህዝብ ከደረሰ በኋላም የኤስኤቲ ፈተናን አስተካክለናል ብለዋል። ሆኖም ግን የትምህርት ሚኒስቴሩ ሲናገሩ ባለፈው ሳምንት የተሰረቀ ፈተና የለም ነው ያሉት። ይሄ በጣም የሚገርም ነው። ፈተናው ብቻ ነው የተሰረቀው። ውጤት መልሱ ነው፣ የአንሰር ሺቱ መልሱ ነው ለልጆች የተከፋፈለው። ይሄንን በድምጽ ልጆች ሲናገሩ አግኝተነዋል። የውጤታቸው በሶስት ምርት ውጤታቸው በግልጽ ተመሳሳይ የነበረና በ90ና በ100 መካከል የነበረ ነው። ከዚህ አንጻር ፈተናው መሰረቁ ፈተናው ኢሬጉላሪቲ እንደነበረ ግልጽ ነው። ይህንን መካድ ትክክል አይመስለኝም። ታማኝነትንም የሚቀንስ ሂደት ነው እና ይህን እስካሁን የተባለ ነገር የለም። ከሚኒስትሩ ንግግር ካየን ምንም እርምጃ እንደማይወሰድ ነው። በዛ ሂደት ከሄደ ግን ይህ ሁሉ ተማሪ ችግሩ ይገባል ማለት ነው። ያ ብቻ አይደለም፣ በብዙ ክልሎች ውስጥ ብዙ ተማሪ እንዳላለፈ ነው የምናየው። ከ20% በታች እንደሆነ ነው የምናየው። እንዴት ነው የሚያደርጉት? የማለፊያ ውጤቱ ግሬዱ ነው ዝቅ የሚያደርጉት? ኢትስ ኖት ክሊር። ያም ሆነ ይህ ግን ታማኝነት እንዲኖር በትምህርት ሚኒስቴርም በፈተናቸው ኤጀንሲም ላይ በትምህርት ስርዓቱ ላይ ታማኝነት እንዲኖር ግልጽ በሆነ መልኩ ምን ያህል ተማሪ ተፈተነ፣ ምን ያህል ተማሪ በምን ሳብጀክት ምን አመጣ፣ በክልልም ሆነ በተለያየ ደረጃ ያለውን ዲስትሪቢሽን ለህዝብ ግልጽ ቢያደርጉ ታማኝነቱን መልሶ ለማግኘት እንዲሁም ደግሞ ተመሳሳይ ስህተት ወደፊት እንዳይፈጸም ይረዳል ይመስለኛል። መልካም። እንግዲህ ከዚሁ ከፈተና ጋር በተገናኘ ከጥቂት ዓመታት በፊት ከፈተና ጋር የተያያዘ ታሪክ አለው። እርሱ በትግሉ ጊዜ ላይ የፈተና መልሶችን አውጥተው በድረገጾች ላይ አስቀምጠዋል። በዚህም ትምህርት ሚኒስቴርና መንግስት ትልቅ ኪሳራ እንደገጠማቸው ይታወሳል። ና አሁን ያለውም እታገላለሁ የሚል ቡድን እጅም ፈተና ቢሰርቅ ምንድን ነው ችግሩ? ጥንቅ ስህተቱ አንደኛ እኛ በትግል ውስጥ ነበር። ያን ያደረግ ነው ፍትሐዊነት ለተማሪዎች ፍትሐዊነት እንዲመጣ እንጂ አንዱን ተማሪ ጎድተን ሌላውን ለመጥቀም አልነበረም። ነጠቅ በዛ ወቅት በኦሮሚያ ውስጥ ከፍተኛ የሆነ ህዝባዊ ተቃውሞ ስለነበረ ከአስሩ ወር ውስጥ 4 ወር እንኳን ልጆቹ አልተማሩም። ስለዚህ ሽማግሌዎችን በመላክ ደብዳቤ በመጻፍ የትምህርት ሚኒስቴር ፈተናውን አትሊስት በአንድ ወር እንዲያራዝምና ልጆቹ ተረጋግተው እንዲያጠኑ የሚል ጥያቄ አቅርበን ነበረ። ያን ጥያቄ ተቀባይነት አላገኘም። መጨረሻም ላይ ፈተናው በእጃችን ስለገባ ጊዜ እንዲያራዝሙ ጥያቄ አቅርበን ነበረ። ይህንን ስላልሰሙ ፈተናውን ለቀቅ ነው። ኢፍትሃዊ የሚሆነው ያን ፈተና ኦሮሚያ ላይ ብቻ ብናከፋፍለው ይቻልም ነበር። ማህበራችን ላይ ብናከፋፍለው ና የኦሮሚያን ተማሪዎች ልዩ አድቫንቴጅ ብንሰጣቸው ኖሮ ስህተት ነበረ። እኛ ግን ያደረግነው ፈተናውን ከመጀመሪያውም ጀምሮ ፈተናውን ማሰረዝ፣ ጊዜ ለልጆቹ ማራዘም አላማችን ስለነበረ ፈተናውን በማስወጣት ያ መጀመሪያ የጠየቅነው የጊዜ ማራዘም ከአንድ ወር ተኩል እንዲራዘም ማስገደድ ችለናል። ስለዚህ የሚያያይዘው አይታየኝም። የፍትሃዊ የነበረ ተማሪዎቹ በቂ ጊዜ አግኝተው ሁሉም ተማሪዎች ፈተና ማለት መመዘኛ ነው። ሁሉም ተማሪ እኩል ተምሮ እኩል ፈተና መውሰድ ያለበት በአንድ ክልል ያለ ተማሪ ለረጅም ጊዜ
በተራገ መልኩ ባልተማረበት ሁኔታ ላይ እኩል ፈተና መውሰድ ትክክል አልነበረም። ስለዚህ ያን የፈለግነውን የአንድ ወር ተኩል አስገደን ማስገኘት ይችላል። መልካም። እንግዲህ በማትሪክ ጋር በተያያዘ የዛ ሰሞን ላይ ኢንተርኔት ተቋርጦ ነበረ። ሸገር ሬዲዮ ወደ ቴሌ ብቅ ብሎ ለምንድን ነው ኢንተርኔት የተቋረጠው ቢል መንግስትን ጠይቁ የሚል መልስ ከዛ ተሰጠው። በጣም ዜናው ተገርሜ ስለነበረ ዛኔ እየተከታተልኩ ነበር። ወይዘሮ ጨረር ዳይሬክተሩ አይመስል ናቸው የመልስ የሰጡት። ቀጥሎም እንግዲህ ኢንተርኔት በተደጋጋሚ ሊቋረጥ ይችላል ወይ፣ ከቀናት በኋላም ይቀጥላል ወይ ይሄ ነገር ብሎ በጋዜጠኛው ቢጠይቅ፣ ዛሬ ያጋጠመው ነገር ካጋጠመ ተዘግቶ ሊቆይ ይችላል ብለዋል። ዛሬ ያጋጠመው ምንድን ነው ብለውም አልጠየቁም ጋዜጠኞቹ። ስለዚህ ምናልባት የመሰረቅ እድሉ ከፍተኛ ነበረ። ለፍተው የተማሩ ሰዎች ልጆች በዚህ ድህነት ወላጅ አስተምሮ በእንደዚህ አይነት ሁኔታ ተደፋፍኖም ቁጭ ብሏል። እሱን እንዴት አድርገው ይመለከቱታል? ከዚህ በኋላስ የማትሪክ ፈተና ታማኒነትም እንዴት ሆኖ ሊዘልቅ ነው? ወላጅስ ማትሪክ ተፈታኝ ልጅ አለኝ ሊል ነው ወይ ከዚህ በኋላ? ለዛ ነው ቅድም እንዳልኩት በግልጽነት ትራንስፓረንሲ በጣም ወሳኝ ነው። መሸፋፈን ሳይሆን ምንድን ነው የሆነው ከፈተናው ቀን ጀምሮ እስከ መጨረሻው። አሁን የምንሰማው በተለይ በፈተና ኤጀንሲዎች የሚሉት ስህተቱ የኛ አልነበረም፣ ፈተናን ያወጣው የአዲስ አበባ ዩኒቨርሲቲ ነው፣ የአዲስ አበባ ዩኒቨርሲቲ ነው መልሶቹን ያከፋፈለው የሚል ነገር አለ። የአዲስ አበባ ዩኒቨርሲቲ ደግሞ አይ እኛ አይደለንም እነሱ ናቸው የሚል አለ። ይሄ የተቋማት መወቃቀስ ራሱ ግልጽ የሆነ ኢንቨስቲጌሽን ምርመራ ተካሂዶበት በግለሰብም ደረጃ ሆነ በተቋም ደረጃ ኃላፊነቱን ያልተወጣው ወንጀል የሰራው አካል ሊታወቅና ሊጠየቅበት ይገባል። አንድ ይሄ ፕሮሰስ ራሱ ለህዝብ ግልጽ መሆን አለበት። ሁለተኛው አሁን እስከ ዛሬ በሀገር ደረጃ ስንት ተማሪ እንዳለፈ ራሱ አናውቅም። ስንት ተማሪ ወደ ዩኒቨርሲቲ እንደገባ አናውቅም። ሀገሪቷ በፍራጃይል በሆነችና ብዙ ጥያቄዎች ባሉበት ሁኔታ ላይ ይህ መሸፋፈን ወደ 380,000 ተማሪዎችን አፌክት የሚያደርግ መሸፋፈን ችግር ይፈጥራል። ስለዚህ ውጤቱ ሙሉ በሙሉ ለህዝብ በማቅረብ የተፈጸመውን ስህተት በደንብ ዘርዝሮ በማስረዳት ከህዝብ ጋር በመወያየት እንዲሁም ደግሞ መፍትሄ የሚባለው ፈተናን መልሶ ማረም ነው፣ ፈተናን መሰረዝ ነው፣ ወይስ ደግሞ አንዳንዶች አሁን እንደሚሉት ልጆቹን ወደ ዩኒቨርሲቲ ሲገቡ የመግቢያ ፈተና በመስጠት ነው የሚለውን በደንብ ቀረብ ብሎ በማየት ወደ መፍትሄ መሄድ የሚሻል ይመስለኛል። አሁን ባለው ሁኔታ ግን አንድም ሰው ሳይጠየቅ የሆነው ነገር ለህዝብ ሳይገለጽ የሚካሄድ ከሆነ አይደለም ለዘንድሮ ተማሪዎች፣ ለሚቀጥሉት ተማሪዎች ራሱ ለምን ያጠናል? ፈተና እንደዚህ የሚሆን ከሆነ ተማሪው ለምን ያጠናል? ቤተሰብስ ለምን ይጨነቃል? እና ይሄ በመንግስት ላይ ያለውን አመኔታ በጣም የሚያወድ ስለሆነ አይ ቲንክ ቶሎ መፍታት ያለባቸው ይመስለኛል። ከዚሁ ጋር ተያይዞ ፍኖተ ካርታ መጥቷል። የትምህርት ሚኒስቴር ያመጣው ፍኖተ ካርታ ነው። እውነት ይሄ ፍኖተ ካርታ የተጠናበት ነው ወይስ የማትሪክ ውጤትን እንደው አድበስብሶ በዛችሁ ለማምለጥ ተፈልጎ ነው? ምን አክልስ ተደርጎበታል? ሲቃወሙት ስላየው ነው። እንግዲህ ፍኖተ ካርታው አምና ነበር የቀረበው። አምና እንደቀረበ ብዙ አጠያቂ ጉዳዮች ስለነበሩ ሁላችንም ይህን ፍኖተ ካርታ ወደ ህዝብ ሳታደርሱና ለግጭት ሳትቀሰቅሱ ሰፊ የሆነ የምሁራን ውይይት ይካሄድበት ከዛ ወደ ህዝብ ወርዶ ህዝብ ይወያይበት ብለን ስንወተውት ነበረ። የተወሰኑ ምሁራንን አሳትፈዋል። እነዛ ምሁራን በአብዛኛው መሻሻል ያለባቸውን በድምፅም በጽሁፍም አቅርበዋል። እንዲሁም ደግሞ የክልል ትምህርት ቢሮዎችም መሻሻል ያለበትን በጽሁፍ አቅርበዋል። ነገሮች ለረጅም ጊዜ ተደፋፍነው ከቆዩ በኋላ ሁለተኛ ዙር ውይይትም ወደ ህዝብም ሳይደርስ ትምህርት ሊጀመር ጥቂት ሳምንታት ሲቀር ይሄ ፍኖተ ካርታ ወደ ስራ ተገብቷል የሚል መግለጫ ነው የሰጠው። አንዳንዶች እንደሚሉት ምናልባት የፈተናውን ጉዳይ ለመሸፋፈን ታስበው ከሆነ እንዳውም ለማባባስ ነው እንጂ ለመሸፋፈን የረዳ አይመስለኝም። በትምህርት ሚኒስቴር ውስጥ ያለውን ብልሹ አሰራርና ድክመት የበለጠ ያጋለጠው ነው ያየሁት። በቂ ውይይት አልተካሄደበትም። ከህግ ጋር የሚያያዙ ከፖለቲካ ጋር የሚያያዙ ነገሮች አሉ። እንግዲህ የአንድ ሀገር ትምህርት የዛን ሀገር የፖለቲካ ማህበራዊና ኢኮኖሚያዊ ፖሊሲ ለማስፈጸም የሚረዳ ነው።
ኢትዮጵያ ህብረ ብሔራዊ ፌዴራላዊ ሀገር ነች። ወደፊትም መስረት የምንፈልገው ዲሞክራሲያዊ የሆነች ፌዴራላዊ ስርዓትን መገንባት ነው የምንፈልገው። ስለዚህ የትምህርት ፍኖተ ካርታው ከፖለቲካ ፍኖተ ካርታው ከፍኖተ ፖለቲካ ዓላማ ጋር አብሮ መሄድ መቻል አለበት። ይህ እንዲሁ ከተፈለገ የትምህርት ልክ በፖለቲካችን ላይ ሁሉም ስቴክሆልደር ሁሉም ባለድርሻ ተወያይቶ ፍኖተ ካርታ ማውጣት አለብን ብለን እንደምንወተውተው ሁሉ የትምህርት ፍኖተ ካርታም ቢሆን የሁሉንም አካል ግልጽ በሆነ መልኩ ማሳተፍ ነበረበት። ይሄን ባለማሳተፉ ወደ አንድ አድርቷል የሚለው ጥርጣሬ የመጣበት ሁኔታ ያለው አንዳንድ በጣም ኤሌመንተሪ የሆኑ ስህተቶች እናያለን። ለምሳሌ የትምህርት ሂደቱን ወደ 6 2 4 አውርደናል ነው የሚሉት። ማለትም ከአንድ እስከ 6 ከዛ 7 እና 8 ከዛ 9 እስከ 12 ፋይን ያ ሊሆን ይችላል። ያም ሆኖ ግን ከህገ መንግስት ጋር እንዳይጻረር ማድረግ አስፈላጊ ነው። ምክንያቱም በህገ መንግስቱ መሰረት የመጀመሪያ ደረጃ ትምህርት ነጻና በክልል የሚተዳደር ነው የሚለው ከአንድ እስከ 8 ያለው ነው። ከአንድ እስከ 8 ያለው ትምህርት በክልል ነው። አቅጣጫ ፌዴራል ያስቀምጣል፣ ግን የአፈጻጸም ፖሊሲ ስትራቴጂ በሙሉ መንደፍ ያለበት ክልል ነው። ይህንን በተጻረረ መልኩ ምን ቋንቋ የት መማር እንዳለባቸው ከዛ አልፎ የስምንተኛ ክፍል ፈተናን የፌዴራል መንግስት ያወጣል የሚለው ስህተት ፈጥሯል። የቋንቋ ጉዳይ ለረጅም ጊዜ እዚህ ሀገር የፖለቲካ ንትርክ ያለበት ጉዳይ ነው። ይህንን ውይይት ሳይካሄድበት በተለይ ደግሞ የፌዴራል የስራ ቋንቋ ላይ ንትርክ ባለበት ወቅት እስከ ኤሌመንተሪ ድረስ ምን ቋንቋ መማር አለበት የሚለውን ማስቀመጣቸው ንትርኩ አድርሷል። አሁንም ቢሆን ቆም ብለው ወደ ስራ ለመፍታት ከመሮጥ ይልቅ ቆም ብለው ህዝብን፣ ምሁራን አወያይተው መስተካከል ያለበትን አስተካክለው በመግባባት ላይ የተመሰረተ ትምህርት ፖሊሲ ተቀርጾ መሄዱ ተገቢ ይመስለኛል። እርስዎ ምን ያምናሉ? ኢህአዴግ አልቻለም ወይስ አውቆ ነው? እስኪ እስካሁን ራሱ ሳይፈነዳ መቆየቱ ትንሽ ይገርሞኛል። ምክንያቱም ለረጅም ጊዜ በአምባገነናዊ የሆነ ፓርቲ ነበረ። አሁን በጣም ፈጣን የሆነ የፖለቲካል ሊብራላይዜሽን ውስጥ ገባ። ስለዚህ ከላይ እስከታች ያለው መዋቅሩ ላይ ኮንፊውዥን የፈጠረበት ሁኔታ ነው ያለው። የስልጣን ሽግሽግ የፓወር ሽፍትም ነበረ፣ የሴንተር ሽፍትም ነበረ። ከዚህ አንጻር አሁንም ቢሆን ግልጽ ሆነው ከተወያዩ መዋቅር አላቸው። ወደ 7 ሚሊዮን የሚሆን 8 ሚሊዮን የሚሆን አባል አላቸው። ከፍተኛ ገንዘብ አላቸው። ሙሉ በሙሉም ባይሆን ይህን ለውጥ ወደፊት መግፋት የሚፈልጉ አመራሮች አሏቸው። ቁጭ ብለው ግልጽ በሆነ መልኩ ኢህአዴግም ሀገርም ያለበትን ነባራዊ ሁኔታ መርምረው ወደ ስራ ከገቡ ራሳቸውን ለመለወጥ ከሞከሩ የሚወጡት ይመስለኛል። ቻለ አልቻለም ለማለት ይከብዳል። ምክንያቱም እዛ ውስጥ የለንም። በጣም የተወሳሰበ ፖለቲካዊና ማህበራዊ ጉዳይን የተቀበለ አመራር ነው ያለው። ከፓርቲ ውጭ ያሉ ብዙ አይነት ሀሳቦች ጫና እየፈጠሩባቸው ናቸው። እያንዳንዱ ፓርቲ ቅድም እንዳልኩሽ ራሱ ሬሌቨንት ለማድረግ ወደ ቤዙ የተመለሰበት ሁኔታ ነው የምታየው። ህወሓት የፓርቲው አስኳል የነበረው ወደ ትግራይ በመሄድ ራሱን እንደ ተቃዋሚ አድርጎ ራሱን ሪብራንድ ያደረገበት ሁኔታ ነው የምታየው። ኦህዴድ የዛሬ 3 ዓመት አካባቢ ራሱን እንደ ተቃዋሚ አድርጎ ከተቃዋሚ ጋር ተቀላቅሎ ወደ ስልጣን የወጣበት ሁኔታ ነው የምታየው። ብአዴንም በዚሁ መልኩ ወደ ህዝቡ በመሄድ ከህወሓት ራሱን በማራቅ ከኦህዴድ ጋር በመጣመር ወደፊት የመጣበት ሁኔታ ነው ያለው። ባለፈው 1 ዓመት ደግሞ ታምቀው የነበሩ የህዝብ አመለካከቶች፣ ፍላጎቶች እየገፉ በሄዱ ቁጥር ፓርቲዎቹ አንዳንዴ ወደ ህዝበኝነት የሚሮጡበት ሁኔታ ታያለሽ፣ አንዳንዴ ወደ መሀከል የሚመጡበት ሁኔታ ታያለሽ። ያም ሆነ ይህ የአይዲዮሎጂካል ክላሪቲም አልመጣምላቸው እና ይህን ሁሉ ምን ቢያደርጉ ሊፈቱ ይችሉ ነበረ፣ እዛ ምንሆንስ ምናድረግ እንችላለን ስንል አንዳንድ ለመመለስ የሚከብዱ ነገሮች አሉ። ጀጅ ለማድረግ እነሱን ለማጣጣልም የሚከብዱ ነገሮች አሉ። ምክንያቱም በጣም ከባድ ውድና ውስብስብ መጀመሪያ አካባቢ
ለውጡ እንደመጣ ያደረጓቸው ስታቶች ሌላ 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 ችግር እየወለዱ መጣው። በጣም ወሰብሰብ የሆነ ጉዳይ ውስጥ ነው የገቡት። ለምሳሌ መጀመሪያው ነው ከቁጭ ብለው ኦኬ ይሄ ለውጥ መጣል የፓርቲው አስኳል የነበረው ኮር የነበረው ውሃት ከስልጣን ወርዷል፣ ሌላ ቡድን ወደፊት መጣል። ስለዚህ በኢህአዴግ ውስጥ መሆን ያለበት አዲሱን ሪያሊቲ በመልኩ ኢህአዴግ ይዞት መሄድ አለበት። አብዮታዊ ዲሞክራሲ የሚለው የተማከለ የፓርቲ አሰራር ተሸንፏል። ስለዚህ ወዴት ነው የምንሄደው? ኮምፕሊት ሊበራላይዝ ነው የምናረገው ወይስ ያንኑ የቀድሞውን ነው የምንመልሰው የሚለውን በደንብ አልሰሩበትም። በውስጣቸው ሲሸነጋገሉ ሲተማሙ ነው የቀጠሉት። ህወሓት ከስልጣን ላይ ከወረደ በኋላም ህወሓትም ወደ የሴኩሪቲ ችግር ነው የተፈጠረው ማለት ነው። መጠራጠር በስፋት መጣ። ያንን ጥርጣሬ እንደ ፓርቲ ይገናኛሉ ግን ተፎጋግረው ብቻ ሲወጡ ነው። ትዝ ይልሻል ሐዋሳ ላይ ተገናኝተው 99% ለአብይ ድምፅ ሰጥተው ሄደው በሳምንቱ ሌላ ነገር ያደረጉበት ሁኔታ ነው የምታዩ። እና ያ መጀመሪያው አንድ ዓመት ውስጥ የነበረው መፎጋገር አሁን ለመፋጠጥ አደጋ እንትን እንዳላቸው ነው የምታያየኝ። ከዛ ደግሞ ከተቃዋሚ ጋር ያለው የፖለቲካ ምህዳሩን በስንቱን አውጣሽ ከከፈትሽው በኋላ ብዙ ተጫዋች ወደ ሜዳው ይገባል። ይሄ ሁሉ ተጫዋች እርስ በርሱም ከገዢው ፓርቲም ጋር የሚያመጣው መናኮስ በህግና ህግጋት መስመር ካልያዘ በፓርቲው ላይ በገዢው ፓርቲው ላይም ጫና ይፈጥራል፣ በፓርቲ ውስጥም ጫና ይፈጥራል። አሁንም የሚወቃቀሱታል የጎራ መደበላለቅ እያሉ የሚወቃቀሱት ነገር አለ። አዴፓ ከአብን ጋር፣ ኦዲፒ ከኦነግ ጋር ምናምን እያለ የሚነሳው ነገር መጀመሪያውኑ ክሊር ኢህአዴግ ራሱ በውስጡ ምን አይነት አሰራር ሊኖር ይገባል፣ አዲሱን ለውጥ ሊበራላይዝድ የሆነው የተከፈተውን የፖለቲካ ምህዳር ውስጥ የኢህአዴግ አመራር ምን መሆን አለበት የሚለውን በደንብ አልተወያዩትም፣ በደንብ አላበሰሉትም፣ አልተስማሙበትም። ከዛ ደግሞ ኢህአዴግ ከተቃዋሚው ጋር ከሌላ ጎራ ጋር እንዴት ነው መቀጠል ያለው የሚለውንም በደንብ አላሰቡበትም ማለት ነው። ስለዚህ ህግጋት የሌለበት የእግር ኳስ ጨዋታ ሆኗል። አሁን ሁሉም ኳዟን ይጠልዛል፣ ቲፎዞ ሲፈልገው ሜዳ ይገባል፣ መጠራጠር አለ። አንድ ቲም ውስጥ ማ በየትኛው ቲም እንዳለ ራሱ የማናውቅበት ሁኔታ ላይ ነው ያለ ነው። እና እነዛ ስህተቶች ናቸው አሁን ውስብስብ ውስጥ ያስገባቸው። ኢህአዴግ በእርግጥ ይድናል ወይ? አሁን ታሟል። በእርግጥ ይድናል ወይ ወይስ ቢፈርስ ይሻላል? ኖ መፍረስ የለበትም መብረዝ ያለበትም ትራንስፎርም ራሱ ማድረግ መቻል አለበት። አሁን ሁለት ሀሳቦች ናቸው ለኢህአዴግ እየቀረቡ ያሉት። አንዱ ማዋሃድ ነው። አዋህዶ አንድ ማድረግና እንደ ከግንባር ወደ አንድ ፓርቲ መለወጥ የሚል ሀሳብ አለ። ሌላው ዲሞክራታይዝ ማድረግ ነው። ሁለቱም የራሳቸው ቻሌንጅ አላቸው። መዋሃድ የሚሉት ሰዎች የሚሉት ፓርቲው በጣም ስለተሰነጠቀ ወደ አንድ የተማከለ አመራር በማምጣት አንድ ወጥ የሆነ ስትራክቸር በመፍጠር ኢህአዴግን ማዳን ይቻላል፣ ሀገርን ማሻገርም ይቻላል የሚል አመለካከት አለ። በሌላ ወገን አይ ማዋሃድ ኦልሬዲ የተሰነጣጠቀና የተለያየ አይዲዮሎጂ የተለያየ ስትራቴጂ የተከተለ እርስ በርሱ የሚጠራጠርን ፓርቲ በግድ አንድ ላይ መጨፍለቅ ችግር ይፈጥራል። ስለዚህ ከዛ ይልቅ ኢህአዴግን ራሱን እንዳለ እንደ ግንባር ሆኖ ግን አንደኛ ሰፋ በማድረግ የአጋር ፓርቲዎች የምንላቸው አምስት አሉ። አጋር ፓርቲዎች ገዢ ፓርቲ ሆነው ግን የኢህአዴግ ኮር ያልሆኑ አጋር ፓርቲዎች አሉ። እነሱ ወደፊት ወደ ውስጥ ለመግባት ብዙ ጥያቄ ሲያቀርቡ ነበረ። እነሱን ወደ ውስጥ በማግባት ፕሮፖርሽናል የሆነ ሪፕሬዘንቴሽን በማድረግ እንዲሁም ደግሞ በመወያየት ላይ በመግባባት ኮንሰንሰስ ላይ በሆነ መልኩ አዲስ አይዲዮሎጂ አዲስ ስትራቴጂ በመንደፍ መሄዱ ይሻላል የሚሉ አሉ። እንደኔ ይሄ ሁለተኛው ነው የሚሻለው። አሁን ባለው ሁኔታ ኢህአዴግን ወደ ግንባር ለመግፋት መሞከር አደጋ አለው። ምክንያቱም አንዳንድ ፓርቲዎች ላይቀበሉና ሊወጡ ይችላሉ። ከወጡ ይቺ ሀገር አንድ ክልል በገዢው ፓርቲ መካከል ሆኖ በተለይ ደግሞ ማዕከላዊ መንግስትን እየተቃወመ የሚገዛበት ኤክስፒሪየንስ የለንም። የሽግግር ጊዜ ነው። ግጭቶችን መራራቅን ሊያበሳ ይችላል። በፓርቲዎች መካከል ራሱ ችግር ሊፈጥር ይችላል። እንደኔ አሁን ኢፒአርዲኤፍን ዲሞክራታይዝ በማድረግ ራሱን መልሶ እንዲያደራጅና ሽግሩን እንዲመራ እንዲሁም ደግሞ ዲሞክራቲክ በሆነ መልኩ ምርጫ ውስጥ እንዲሳተፍ ማድረግ
ከዛ በኋላ በሂደት ፕሮባብሊ ምርጫውን የሚያሸንፉ ከሆነ ወይ ደግሞ ከምርጫ በኋላ ራሳቸው ወደ ማዋድ መሄዱ ነው እንጂ ወደ ውህደታው መሄዱ አደጋ እንዳለው ነው የሚታየኝ። መልካም። እንግዲህ ቀደም ከማትሪካ ያይዘው የመጨረሻ ጥያቄ ነው። አንድ ነገር አስተው ነበር ኦኤምኤንም ያርሶ ሚዲያ አን የስልክ የተቀዳይ ስልክ ድምጽ ውጥን ማቅረባል እሱን ሰምቻለሁ። እርሶም የተለያዩ ስልኮችን አዳምጠናል ብሏል። ስልክ ያዳምጣሉ እንዴ? ስልክ ያዳምጣል? እኔ ይህ ምን ስልክ የስልክ ልውጡን ስለሰምኩት ነው። ኖ እንግዲህ እኛ እንደ ሚዲያ ቲፕ ይደርሰናል። በዚሁ ረገድ ፈተና ውጤቱ ከመጣ በኋላ ተማሪዎች ተደዋውለው የተቀዳዱት ድምጽ ነው። ማንቀዳው እንዴት ይህንን የሚዲያ ህግ አይፈቅደንም፣ ዲስክሎዝ አናደርግም። ግን ከዚህ በፊትም እንደምናውቀው ድምጾች በሚስጥር እየተቀዱ ይቀርቡልናል። እነዛን ኢቫሉዌት አድርገን ኒውስ ወርዚ መሆናቸውን ካወቅን በኋላ እናቀርባለን። ፊት ለፊት እንዳለ ፖለቲከኛ እና ብዙ ነገር እንደተሸከመም ፖለቲከኛ ተጽዕኖ ፈጣሪ ስለሆኑ ቅድም አታጋኝ ያሉኝ እንጂ ይሰለችታል፣ ይደክሞታል? ምን ነው እዚህ አይነት የኢትዮጵያ ፖለቲካ ውስጥ ባልገባው ይላሉ? ይተክቶታል? ምን አይነት ስሜት አሉት? ሰው ነኝ። ስለዚህ አንዳንዴ እንደዚህ አይነት ስሜት ይመጣል። ሆኖም ግን አንደኛ ለትክክለኛ ዓላማ ነው የቆምኩት ብዬ ነው የማስበው። የኦሮሞ ህዝብ ትግል ለረጅም ጊዜ የቆየ ነው። ብዙዎች መስዋዕትነት የወረዱበት ነው። ስለዚህ ይህንን ህዝብ ማገልገል፣ ለዚህ ህዝብ መናገር፣ ይህን ህዝብ ማደራጀት የአላህ ስጦታ ነው ብዬ ነው የማስበው። መታደል ነው ብዬ ነው የማስበው። እንደ ሸክም ሳይሆን እንደ ክብር ነው የማየው። ስለዚህ ምንም እንኳ በግል ህይወት ላይ በተለያዩ መልኩ ጫና ቢፈጥርም ውጤቱን የምተጋውም የምለፋውም ያው ለሆነ ትክክለኛ ለሆነ ለሚገባው ህዝብ ስለሆነ ሂሳቡን በዛ አወራርደዋለሁ እንጂ ኦፍኮርስ አልፎ አልፎ ጫና ያለ። እንግዲህ ክቡር ኦቦ ለማ መገርሳ ባለፈው ሲናገሩ እንደሰማሁት የኦሮሞ ህዝብ ጥያቄ ምኑም አልተነካም ብለው ነበር። የመጨረሻ ጥያቄ ላድርገው፣ እርስዎ የኦሮሞ ጥያቄ ተመልሷል? መቼ ይመለሳል? ምንስ ይቀር? የኦሮሞ ህዝብ ጥያቄ አልተመለሰም፣ የሚፈልገውን አላገኘም። ግን ለማግኘት የሚያስችለውን የፖለቲካ ነባራዊ ሁኔታ ለውጧል ብዬ ነው የማስበው። አይሮኒካሊ ሆኖ ነገር አለ። አሁን አንድ በቃ እንደ ፋሽን ሆኖ የመጣ ነገር አለ፣ የኦሮሞ ተረኛ ነው የሚል። አይ ቲንክ ያንን ትንሽ ዘርዘር አድርጎ ማድረግ ያንቺን ጥያቄ መለስ የሚሻል ይመስለኛል። በአንድ ወገን አዎ ተረኛ ነው። ተረኛ የሚሆነው ይህን አሁን የመጣውን ለውጥ በግንባር ቀደምነት ገፍቶ ያመጣው የኦሮሞ ህዝብ፣ የኦሮሞ ወጣት ነው። ይህንን ለውጥም ከመጣ በኋላ በመሪነት በጠቅላይ ሚኒስትርነት እየመጣ ያለው ግለሰብ ኦሮሞ ነው። ከዚህ አንጻር ተረኛ ነው ልትዩ ትችላለሽ። ይህንን መካድ አያስፈልግም። ትልቅ ኃላፊነት ኦሮሞ አለበት። ትልቅ ኃላፊነት የኦሮሞ አመራር አለበት። ከዚህ በፊት የአማራ አመራር ነበረ፣ ከዛ የትግራይ አመራር ነበረ፣ አሁን የኦሮሞ አመራር አለ። ለየት ብሎ መገኘት ለሁሉም ህዝብ የሚጠቅም ለኦሮሞም ህዝብ የሚጠቅም ለሁሉም ህዝብ የሚጠቅም ፖለቲካዊ ኢኮኖሚያዊ ሁኔታን መፍጠር፣ ከዚህ በፊት ከነበሩ ተረኞች ለየት ብሎ መገኘት አስፈላጊ ነው። ተረኛ ነን ወይ ወይም ሰው እንደሚለው አሁን ተረኛ ስለሆን ለኦሮሞ ልዩ ጥቅም ተገኝተዋል ወይ ብለን ስናየው ደግሞ ዛሬ ብዙ ሰዎች የማይቀበሉት ባሉት የፖለቲካ ግጭቶችና በተለያየ መልኩ ከፍተኛ የፖለቲካ እስረኛ ያለው ኦሮሚያ ውስጥ ነው። ወደ 5000 ሰው እስረኛ እስር ቤት አለ በፖለቲካ ምክንያት። ስታመዛዝሪው አማራ ክልል ወደ 200 ምናምን ሰው ነው ያለው። እና ተረኛ በስሩም ተረኛ ነን ማለት ነው። ኢትዮጵያ ውስጥ ከፍተኛ የህዝብ መፈናቀል አለ። ከፍተኛው የተፈናቀለው ህዝብ ደግሞ ከኦሮሚያ ነው፣ ኦሮሞ ነው ከፍተኛው። ኦሮሚያ ውስጥ ዛሬ በለምለማ ወለጋ ረሃብ አለ።
በባሌ ረሃብ አለ። አዎ ተረኛ ነን፣ ስለዚህ እየተራብን ነው ማለት ነው። ሌላው የሚነሳው አለ ልክ በአንድ አመት ውስጥ ኦሮሞ ሁሉን ነገር እንደተቆጣጠረ አይነት ነገር ቢደረግ፣ ኦሮሞ በፌዴራል ውስጥ በጣም በጣም ዝቅተኛ የሆነ ቁጥር ነው ያለው። ባልሳሳት በሀያዎች ውስጥ ሀያ ምናምን በመቶ የሚሆን ነው። በማንኛውም የፌዴራል ሚኒስትር ውስጥ አይደለም ኦሮሞ የበላይነት ተመጣጣኝ እንኳን ያገኘበት የለም። ስለዚህ ልዩ ተጠቃሚ ተደርጎ የሚነሳው ነገር ኦሮሞን ለማሸማቀቅ የጠየቃቸውን ጥያቄዎች እንዳይመለሱለት ፍትህ እንዳይመጣ ከዚህ በፊት የነበሩ ስርዓቶች የፈጠሩት የኢኮኖሚና ማህበራዊ መዛባት ዲስፓሪቲዎች እንዳይስተካከሉ ለማሸማቀቅ ነው እንጂ አቶ ለማም እንዳለው የኦሮሞ ህዝብ ጥያቄ ያነሳቸው ጥያቄዎች አልተመለሱም። ኢንፋክት በየቀኑ እኛ የምንሰራው ታገስ፣ መጀመሪያ የፖለቲካ ስርዓቱን እናስተካክልና ከዛ መልኩ በህግና በስርዓት በሂደት የኦሮሞም የሌላውም ህዝብ ጥያቄ የፍትህ የእኩልነት የኢኮኖሚ የልማት ጥያቄዎች ይመለሳሉ ብለን የምናደርገው እና ከዚህ አንጻር ስታዩ ይሄ አሁን የሚደረገው በጣም ጸረ ኦሮሞ የሆነ ካምፔኝ ስታዩ የት ያደርሳል የሚለውንም ያልጠያይቃል። በተለይ ደግሞ ይሄ ዘመቻ በአብይ ጠቅላይ ሚኒስትርነት ጊዜ መሆኑ ደግሞ ይገርማል። ምክንያቱም ከማንም በጣም በሚገርም መልኩ በጣም ሆደ ሰፊ በሆነ መልኩ ይሄን ኦሮሞ ላይ ዘመቻ የሚያደርጉትን ሰዎች ለማቀፍ እሱ ያላደረገው ሙከራ የለም፣ እሱ ያላደረገው ኤፈርት የለም። ኢንፋክት ብዙዎቹ ተቋማት ውስጥ አኮሜዴት ለማድረግ ኢቨን ኦሮሞን እስከ ማስከፋት ሄዶ ሞክሯል። ግን አመዳፋሽ የሆነበት እድል ነው ያለውና አይ ቲንክ ለወደፊቱ የፖለቲካ ሂደት ራሚፊኬሽን የሚኖረው ይመስለኛል። ያም ሆነ ይህ በሂደት የኦሮሞ ህዝብ ጥያቄ መመለሱ አይቀርም። ማንም ተንፈራገጠ፣ ማንም ተሳደበ፣ ማንም አንጋጠጠ፣ የኦሮሞ ህዝብ ጥያቄ መመለሱ አይቀርም። አንድ ነገር ሰርተናል። ከእንግዲህ በኋላ ጭቆናን የማይቀበል ንቀትን የማይቀበል በራሱ የሚኮራ የራሱን የሆነውን ጠንቅቆ የሚያውቅ የሌላው መብት የሚያከብር ትውልድ መፍጠር ችለናል። አሁን ብዙ ጊዜ በእኔም ላይ በተለያዩ አመራር ላይ ከፍተኛ ዘመቻ ሲካሄድ ታያለሽ። እከሌ ቢሞት፣ እከሌ ከስልጣን ቢወርድ፣ እከሌ ቢገፋ የኦሮሞ ተሸማቆ ወደኋላ የሚመለስ የሚመስላቸው ሰዎች አሉ ነው ሚሊየንስ መውጠር ችለናል። ሜጀር የሆነ ያለፉት 4-5 ዓመታት 10 ዓመታት 20 ዓመታት ትልቁ ውጤት ካለ ህዝባችንን የአመለካከት የቁርጠኝነት ሽፍት ማድረግ ችለናል ማለት ነው። ስለዚህ የኦሮሞ ህዝብ ጥያቄ ዛሬ ቢያመለስም በሂደት ወደኋላ እንደማይቀለበስ እርግጠኛ ነኝ። አንድም ስንዝር ወደኋላ እንደማይፈገፍግ እርግጠኛ ነኝ። ጊዜውን ጠብቆ በሂደት እያስመለሰ ይሄዳል። በመሪዎቹ ነው የሚታመኑት ወይስ በህዝቡ ስነ ልቦና ነው? በህዝቡ ሙሉ በሙሉ በህዝቡ ነው። እኛም አብዛኛውን ጊዜ የሰራ ነው በህዝብ ላይ ነው። ብዙ ጊዜ አሁን የሚነሳው ትችት ፖለቲካል ፓርቲ ለምን አቋቋማችን፣ ድርጅቶቹ እንዲሆኑ አመራሮቹ እንዲሆኑ ይላሉ። ማንኛውም አመራር ቢሆን ከእንግዲህ በኋላ ከህዝቡ ፍላጎት ውጪ ፍንትው ብሎ ወደፊት ወደ ሌላ መሄድን አይችልም። ምክንያቱም የህዝቡን ስነ ልቦና አስተማማኝ በሆነ መልኩ ሽፍት ማድረግና አንድነቱን ባጠናከረ መልኩ ቁርጠኛ በሆነ መልኩ በቅጽበት ራሱን ማንቀሳቀስና እርምጃ መውሰድ ኮሌክቲቭ አክሽን መውሰድ የሚችልበት ደረጃ ላይ ደርሰነዋል። መልካም እንግዲህ ጥያቄዎችን በሙሉ ጨርሻለሁ። መልካም እድል ለመኝሎታለሁ። ይቅነውት በተጨማሪ የሚሉት ነገር ካለ እድሉን ፈቅድሎታለሁ። አመሰግናለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።